የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው ቀጥታ የምንሄደው አሁን ወደ ሊቀ መምህር ገብረ መስቀል ሀይለ መስቀል ይሆናል ወደ አባታችን በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተከበሩ አባታችን መላከ ሰላም እሲስ አበበ አሸናፊ የዝህ ታላቅ ቤተ ዋና አስተዳዳሪ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ እንደምን ከረማችሁ እንኳን አደረሳችሁ ጻድቅ ባሉ በእምነቱ በህይወት ይኖራል ትንቢተ እንባቆም ምዕራፍ ሁለት ቁጥር አራት ላይ ይህንን ሀይለ ቃል ታገኛላችሁ ማለት ነው ሞትና ህይወት በእጅህ ላይ ነች ይችላል እግዚአብሔር ምንና ምን ከሞትን በኋላ ማን ያውቃል እያለ የሚኖር ሰው ለመሞትም በእጃችሁ ነው ለመጽደቅም በእጃችሁ ነው አንድ ሰው በዚህ አለም ኃጢአት እየሰራ ስጋውን አስደስቶ ቢኖር ምን ይሆናል የዘላለም ሞት በእጁ ላይ አለ ማለት ነው ኃጢአት የሚያሰራው ዳቢሎስ ነው ጽድቅን እየሰራ መከራ እየተቀበለ ቢኖር አንድ ሰው ደግሞ በምን ይኖራል በህይወት ይኖራል እምነት ከእግዚአብሔር ጋር ያገናኛል እምነት በህይወት ያኖራል ስለዚህ አባታችን ጻድቁ አባታችን አቡነ ተክለ ሃይማኖት እግዚአብሔርን አመኑ ደስ ይበላቸው ክብር ምስጋና ለመዳን በእምነት ፍጹም መሆን ይቻላል በፍጹም ሀሳብህ ከእግዚአብሔር ጋር በፍጹም ኃይልህ በፍጹም ሀሳብህ ከአምላክህ ከእግዚአብሔር ጋር መኖር ነው እውነተኛ እምነት የሚባለው ይሄ ነው ወገኔ አስመስሎ መኖር አይቻልም አስመስለው የኖሩት ሰዎች የስም ክርስቲያኖች ናቸው የስም ክርስትና ደግሞ አይጠቅምም ስለዚህ በሕይወት ለመኖር ሶስት ነገሮች ያስፈልጋሉ ባጭሩ የመጀመሪያው በሕይወት ለመኖር እግዚአብሔር አዎ። አንድነቱን ሶስትነቱን አምላክነቱን ፈጣሪነቱን ማወቅ ማመን መረዳት ያስፈልጋል ለሁለት ጌቶች መገዛት አይቻልም አምላካቸውን የማያውቁ ለሰይጣን ዳቢሎስ እየተገዙ የሚኖሩ የሉ የሉም ወይ አሉ አቡሃ ሀሰት አለ አምላካችን ኢየሱስ ክርስቶስ አቡሃ ለሐሰት አላቸው እናንተ የዲያብሎስ የአባታችሁ ልጆች ናችሁ እርሱ አስቀድሞ ነፍሰ ገዳይ ነበር ነፍሰ ገዳይ ነበር እናንተ የግብር አባታችሁ ልጆች ለመሆናችሁ ስራችሁ ምስክር ነው አላችሁ ለምን በጌታ በኢየሱስ ክርስቶስ ላይ በድንግል ማርያም ልጅ ላይ ድንጋይ አንስተው ነበር ወርውረው ነበር ሊወግሩትም ፈልገው ነበር ይላል እንዲህ አላችሁ እናንተ የአብርሃም ልጆች ነን ትላላችሁ የአብርሃም ልጆች ነን ትላላችሁ አብርሃም በእግዚአብሔር ላይ እጁ ላለነሳ አብርሃም በእግዚአብሔር ላይ ድንጋይ አልወረወረም እናንተ ግን የግብር አባታችሁ የዳቢሎስ ልጆች ስለሆናችሁ በኒ ላይ ድንጋይ ወረወራችሁ እጃችሁን አነሳችሁ የእግዚአብሔር ልጆች ግን በቅድስና ይኖራሉ ክብር ምስጋና ለመዳን ያለ የእግዚአብሔር ልጆች ግን በእግዚአብሔር ደስ ይላቸዋል ኑ በእግዚአብሔር ደስ ይበለ ጻድቃን ሁልጊዜ ደስታቸው ሐሴታቸው በዝሙት አይደለም በሌብነት አይደለም በውሸት አይደለም በሰው ደም አይደለም ያው ጻድቃን የሥጋ ደስታ አይደለም ያላቸው ደስታ ሲባል ሁለት ነው ልብበሉ በሉ ሀሴት ይባላል ደስታ ይባላል ደስታ የውጭ ነው ሰው ሲበላና ሲጠግብም ደስ ሊለው ይችላል ዝሙት ፈጽሞም ደስ ሊለው ይችላል ሰርቆም በሰው ገንዘብ ደስ ሊለው ይችላል ሰዎች የሰው ደም አፍሰው ሰው ገለው በሰው ደም ደስ የሚላቸው ሰዎች አሉ ዛሬ የምያየ ነው በሰው ደም መደሰት የሚገርም ነው እውነት አዎ ስለዚህ ደስታ የውጭ ደስታ ሐሴት ሀሴት ግን የውስጥ ነው ሀሴት አደረገ ይላል ክብር ምስጋና ለመዳን ያለሚሆን አዎ ድንግል ማርያም ሀሴት አድርጋለች እነ ኤልሳቤጥ ሀሴት አድርገዋል እነ ዮሐንስ ሀሴት አድርገዋል ታዲያ ድንግል ማርያም በሉቃስ ወንጌል ምራፍ አንድ ቁጥር አርባ ስድስት ላይ ስንመለከት እንዲህ አለች ይላል ነፍሴ ምኔ! እስቲ ነፍሳችሁ ሴት አድርግ እስቲ ነፍሳችሁ ደስተኛ ትሁን ሰዎች ወገን ይሄ እኮ ደስታ ያልፋል የዓለም ስልጣን ያልፋል ሁሉ ነገር ያልፋል እማ ያልፋለ እንዲ ወገኖች መሳፍንቱ መኳንንቱ ነገስታቱ የሴቱ ዘሮ አቤ ስንቱ አልፏል ወገኔ ተደሰተም ከፋውም ሁሉም አልፏል ግን በነፍሳቸው ሀሴት ያደረጉ ለዘላለም በህይወት ይኖራሉ ክብር ምስጋና ለመድህን ያለ አዎ እንዲህ ችልና በአምላኬ በመዳይ ደስ ደስ ሀሴት ታደርጋለች አው የባሪያውን መዋረድ አይቷልና አስቧልና አስቧም አልቀረ ፈጸመው ልጁ አደረገችው ክብር ምስጋና ለመዳናል የሚሆን ክብር ምስጋና ለመዳን ለዚህ ነው አባህረ ያቆስ ማርያም ሆይ በሉት እንወድሻለን ከፍ ከፍ እናደርግሻለን የሚበላውን በሉ የሚጠጣውን በሉ አስገኝተሽልናልና ለክብር ምስጋና ለመዳን ለሚሆን አስገኝተ ያ የሆነው ያ ምግብ የሆነው ያ የሰውን አዎ አዎ ታሪክ የቀየረው ያቺ ሴት ያቺ ኃጢአተኛ በዝሙት ኖር የነበረ አዎ በኃጢአት ትቃጠል የነበረች በእንበዋ ታሪኳን የቀየረላት ያ መድኃኒት እኮ ነው ክብር ምስጋና ለሱ ይሁን ያ ታዲያ ተክለ ሃይማኖት ይህንን ነበር ያመኑት አዎ እንዲህ ይላል የእግዚአብሔር ቃል እንዲህ ይላል ጌታ ኢየሱስ ክርስቶስን ጌታ ኢየሱስ ክርስቶስን ልታምኑት ብቻ ሳይሆን የመከራው ተካፋይ ልትሆኑ ተጠርታችኋል ይላል ክብር ምስጋና ለሱ ይሁን የመከራው ተካፋይ ልትሆኑ ተጠርታችኋል አባታችን አቡነ ተክለ ሃይማኖት አዎ ይህንን ይህንን አምላክ ከተቀበለ ካመነ ማደሪያው ከሆነ በኋላ ጉዞውን ወደ ሐዋርያነት አደረገ ክብር ምስጋና ለመዳን ያለም ወንጌልን መስበክ ስራ አደረገ ጣዖትን ማጥፋት ስራው አደረገ መደብደብን መሰደብን መንከላተትን ከሀገር አገር መዞርን አባታችን አቡነ ተክለ ሃይማኖት አዎ ስራው አደረገ አዲስ ሐዋርያ ተባለ ክብር ምስጋና ለመዳና ለ አዲስ ሐዋርያ ተባለ የእግዚአብሔርን ቃል በመስበክ እነዛ በጭለማ ውስጥ የነበሩትን በህይወት ያልነበሩ ወደ ሕይወት እንዲመጡ አደረጋቸው ክብር ምስጋና ለመዳና ለሚሆ አዎ ድንጋዎቹም ዛፎቹም አዎ እጻዋቶቹም ተራራዎቹም ይታዘዙለት ነበር ክብር ምስጋና ለመዳን ያለሚሁን ታዲያ አባታችን አቡነ ተክለ ሃይማኖት ምድራዊነ ሰማያዊነ እስኪባል ድረስ ተደነቀ ክብር ምስጋና ለመዳን ያለሚ ምድራዊነ ሰማያዊነ ስራው እግዚአብሔር የማይነገር ስለሆነ ስለማይነገር ስጦታው እግዚአብሔር ይመስገን አለ ቅዱስ ጳውሎስ ስለማይነገር ስጦታው ጣቡ ማኖት መመኪያው ሁልጊዜ ማነበር ማነበር በማን ይመካ ነበር እኛስ በማን እንመካ በእግዚአብሔር የሚመካ በእግዚአብሔር ይመካ ይላል ክብር ምስጋና ለመድ መመካት በእግዚአብሔር ነው በእግዚአብሔር እየተመካ ወደ ጦር ሜዳው ይሄድ ነበር ወደሚፈልገው አገር ለመድረስ በብርሃን ሰረገላ ይሄድ ነበር በደረሰበት ሄዶ ው በሞት ጥላ ውስጥ ያሉትን ወደ ብርሃን ያመጣቸው ነበር ክብር ምስጋና ለመዳን ያለም ይሆን አዎ ከዚህ በላይ ደግሞ መጨረሻ አገልግሎቱ እየጨመረ ሲሄድ ደግሞ እንሆ እንደ መላእክት ምድራዊ ሆኖ ሰማያዊ ሆነ ደስ ይበላቸው ስድስት ክንፍ ተሰጠው ክብር ምስጋና ለመድን ያለ አያችሁ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት እነዚህን ያበቃች ናት ደስ ይበላችሁ መሰረት ያላት ስር ያላት ሃይማኖት እና ቡነ ተክለ ሃይማኖት ስድስት ክንፍ ያወጡባት እና ቡነ ገብረ መንፈስ ቅዱስ አምስት መቶ ስልሳ ሁለት ዓመት የጸለዩባት እውነተኛ በህገ ልቦና በህገ ኦሪት በህገ ወንጌል ያለች የኖረች እስካሁን ወልዱ ህድ ብላ የምታምን የእግዚአብሔር ልጅ እግዚአብሔር ነው ብላ የድንግል ማርያምን ልጅ የተቀበለች ኦርቶዶክስ ተዋህዶ ሃይማኖትና ደስ ይበላችሁ እግዚአብሔር ይመስገን ይችን እምነት ላጡ ጸልዩላችሁ ከዚች እምነት ለራቁ ጸልዩላችሁ ከዚች እምነት አታስፈልገኝም ብለው ውስጧን ሳያቋት ሚስጥሯን ሳያቋት ቋቷን ሳያቋት መምራን ሳይጠይቁ ሊቃውንትን ጠይቀው ሳይረዱ ከዚህ ቤተ ክርስቲያን የወጡት ለእነዚህ እዘኑላቸው ለእነዚህ ጸልዩላቸው ስለዚህ ወገን አዲስ ተዋርያ ተባሉ ተክላ ክብርም ስጋና ለመዳን ያለን ይህ ብቻ አልበቃቸው ከሀያ አራቱ ተሰማይ ሀያ አራት ሰዓት ምስጋናቸው እንደነጎድጓድ ነው ይላል ይህን ከዛ ሀያ አምስተኛ ሆነው የስላሴ መንበር አጥነዋል ክብር ምስጋና ለመዳን ሀዎ እግዚአብሔር ይመስገን እግዚአብሔር ይመስገን አንደኛው እንግዲህ የመጀመሪያው እምነት ነው በህይወት ሊያኖር የሚችለው ጣድቅ በህይወት ይኖራል በእምነቱ በህይወት ይኖራል ስለዚህ አንደኛው ይሄ ነው ሁለተኛው ቃል ኪዳን ነው እነሆ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ ተማን ጋር ተክለ ሃይማኖት ተመርጠው አላልተመረጡ ማን የመረጣቸው እግዚአብሔር ይሁላችሁ እንዲህ ይላል ሮሜ ስምንት ሀያ ዘጠኝ በደንብ አንብቡት እሺ እግዚአብሔር በሉ የመረጣቸውን አስቀድሞ ጠራቸው የጠራቸውን አከበራቸው ያከበራቸውን አጸደቃቸው ክብር ምስጋና ለመዳና ቅዱስ ጳውሎስ እንዲህ ነው ያስቀመጠው እነ ማኖት ጻድቅ ናቸው ክብር ምስጋና ለመ አዎ ቅድስት እናታችን ክርስቶስ ሰምራ አባት ረፍትሽም ክብርሽም እንደ አባትሽ እንደ ተክላይ ማኖት የሆንልሽ ክብር ምስጋና ለመዳነ ሀያ አምስት ዓመት የተጋደለችው ቅድስት ክርስቶስ ሰምራ በዚህ ዓለም አስራ ሁለት ልጅ ወለደችው በዛኛው ዓለም ደግሞ እንደ ተክላይ ማኖት ክብር የተሰጣት ከአባቷ ጋር ዛሬ ተከብራለች ክብር ምስጋና ለመዳን ዓለም ይሁን እግዚአብሔር ይመስገን እኛም ከአባታችን ጋር ዛሬ መክበር አለብን ያልተገረዘ ልብ ካለ መግረዝ አለብን ወገኔ አው መጨረሻ ላይ ደከመው ወደ ደብረ አስቦ አዎ ደብረ ሊባኖስ ጥግ ላይ የሚገኘው ዋሻ ውስጥ ሄዶ ገባ ይላል እነሆ አምላኬ ፈጣሪ ለሰው አበራው ለራሴ ጨለምኩ ብሎ ጸሎት ጀመረ ይላል አባታችን አቡነ ተክላይ ማኖት ሁለት ነገር ይጸየፍ ነበር ይላል ስንት ነገር አንደኛ ውዳሴ ከንቱን ይጸየፍ ነበር ሁለተኛ ትዕቢትን ይጸየፍ ነበር ይላል ገላቸው ነው እናም አባታችን በቃደሱ ስድስት ግም ተሰጥቷቸው ይህን ሁሉ ስራ አዎ የሰሩ ምን አሉ መሰላቸው ለሰው አበራሁ ለራሴ ጨለምኩ ኃጢአተኛ ሆንኩ እስቲ ልጸልኝ ዋሻ እንደገና አዲስ አዋር አዲስ ገል ጀመሩ ይላል ሀያ ስምንት ዓመት ቆሙ ስንት ዓመት ሀያ ስምንት ዓመት ቆሙና አንድ እግራቸው ደከመኝ ብላ ተቆረጠች ላይ በላ በመንፈስ ቅዱስ ነው ሀሴት የሚያደርጉት አሁን አንድ እግራቸው ስትቆረጥ በይረፊ አሉና አስቀናንበው አስቀምጠው በአንድ እግራቸው ደግሞ ሰባት ዓመት ስንት ዓመት ሰባት ዓመት ጠቅላላ ሀያ ስምንትና ሰባት ሲደመር ስንት ይሆናል ሰላሳ አምስት ዓመት በደብረ አስቦ ዋሻ ቆመው ጸለዩ ይብላል ክብር ምስጋና ለመዳእና የለም ኢትዮጵያን ማራት አቤቱ የኢትዮጵያን ህዝብ ማረው አቤቱ የኢትዮጵያን ህዝብ የዓለምን ህዝብ ለንሳ አብቃው እያሉ ይጸልዩ ነበር ይላል ይሄ ሆኖ የፃድቃን ጸልዋል ይሄ ሆኖ ፃድቃን የሚፀልዩት እንደዚህ ብለው ነው ለኃጢአተኞች ነው የሚፀልዩ ከዛ በኋላ ከዕለታት አንድ ቀን ጌታ ከእናቱ ጋር መጣ ደስ ይበላችሁ ክብር ምስጋና ለመድኒ ለኒ ያን ጊዜ ቅዱሳን መላእክት ተዋርያት ነቢያት አዎ ሁሉ ቅዱሳን ነበሩ ከጌታ ኢየሱስ ክርስቶስ ጋር መጡ በዛችም ዋሻ አው ብርሃን ሞላባት ይላል ክብር ምስጋና ለመድ ብርሃን ሞላባት ደብረ አስቦ በብርሃን ተሞላች ተክለ ሃይማኖት አለው ጌታ ኢየሱስ ክርስቶስ እኔን በሕይወት ዘመን ደስ ልሳምህ አለና ሶስት ጊዜ ጉንጩን ሳመው ይላል ክብር እግዚአብሔርን ደስ ያሰኙ እንዲህ ናቸው ቀና አድርጎ አዎ ጉንጮቹን ሶስት ጊዜ ጌታ ኢየሱስ ክርስቶስ ሳመው ይላል በህይወት ዘመን እጅግ እንዳስደሰትከኝ ከዛሬ በኋላ ግን ከድካም ታርፋለህ በቃ ሩጫው ይበቃል ቅዱስ ጳውሎስ እንዳለው ሩጫዬን ጨርሻለሁ ሃይማኖት የንጠብቅያለሁ ሃይማኖት የንጠብቅያለሁ በሉስቲ ጣልጠበቅ ተጠፋለሁ ወገ ሃይማኖት ጠብቅ ማንም እንዳይነጥቅህ ማንም እንዳይወስድብህ ጠብቅ አዎ ወገን ሃይማኖት ሄንጠብቅ ያለው እነሆ ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ በዛች በረፍት ቀን የቅድስናውን አክሊል ይሰጠኛል አለ ክብር ምስጋና ለመዳን ያለኝ አዎ እግዚአብሔር ይመስገን ከዛ በኋላ አባታችን አቡነ ተክለ ሃይማኖት ያን ጊዜ ሰገዱለት ለፈጣሪያችን ክብር ምስጋና ለመዳን እኔ አመድና ትቢያ ደካማና ኃጢአተኛ ስሆን ወደ እኔ የመጣኸው አምላኪ ፈጣሪ አመሰግንሃል ብለው ሰገዱለት ይላል ክብር ምስጋና ለመዳን ያለሚ አመሰገኑ አዎ ተክለ ሃይማኖት ስምህን የጠራ ዝክርህን የዘከረ በባህልህ ቀን ለተራበ ያበላ ለተጠማ ያጠጣ ለታረዘ ያለበሰ ስምህን ጠርቶ ገልህን የሰማ ያሰማ ያነበበ የጻፈ ያጻፈ እስከ አስር ትውልድ ድረስ ይማረና አላቸው ክብር ውስጥ ና አዎ ዛሬ ዛሬ የተግራ ሃይማኖትን ባል ለማክበር የመጣችሁ ለእናንተ ብቻ አልመጣችሁም ደስ ይበላቸሁ አስር ትውልድ ታስበራ አስር ትውልድ አዎ ጌታ ኢየሱስ ክርስቶስ እግዚአብሔር አምላካችን አስቀድሞ ለሙሴ እንዲህ ብሎት ነበር ምናልባት ሐሰት እንዳይመስላችሁ መጽሐፍ ቅዱስን የሚያምኑ ካሉ እንዲህ ይላል በኦሪት ዘፀሀት ምዕራፍ ሀያ ላይ እግዚአብሔር እንዲህ አለ ለሚወዱኝ ለሚያምኑኝ አዎ በትእዛዜ ለሚኖሩ እስከ ሺህ ትውልድ ድረስ እምርላለሁ ላለው ለሙሴ ክብር ምስጋና ለመዳ እስከ ሺህ ትውልድ ድረስ እምር አለ ለማይወዱኝ በአምልኮቴ ለማይሄዱ በእጀላ አልጸኑ እስከ ሦስት አራት ትውልድ ድረስ ኃጢአት የሆንባቸዋል ይላል በኃጢአት ይጠፋሉ ይላል እስከ ሺህ ትውልድ ግን የእግዚአብሔር ሰዎች ይማራሉ ይላል በመጽሐፍ ቅዱስ በዚህ ገር ላይ ደግሞ ተክላ ሃይማኖት አዎ አንተን ፈልጎ አንተን አክብሮ ስምህን ጠርቶ ዝክርን አስክሮ ለበ አስር ትውልድ ተምራቸዋል ደስ ይበላቸው በተክልል ቃል ኪዳን በአቡነ ተክል ሃይማኖት ቃል ኪዳን አስር ትውልድ አዎ ተክል ሃይማኖት ቤተ ክርስቲያን በተሰራችበት ዳግማዊት ኢየሩሳሌም ይሆንል ላህላቸው ክብር ምስጋና ቤተ ክርስቲያኑ በተሰራበት ሁሉ ዳግማዊት ኢየሩሳሌም ይሆናል ደስ ይበላቸው እግዚአብሔር ይመስገን በኢየሩሳሌም ነው ያላችሁት አሁን ይሄ ቃል ኪዳን ነው ለማያምን አይሆንም ለሚያምን ግን ይሆናል አይሆን በስምህ ተማጽ ነው ይህንን ነዋ ቅድሳ ያመጡ መቶ የብርሃን አምድ በተተከለበት ከአንተ ጋር ይግ አለው ክብር ከአንተ ጋር ከዚህ በኋላ አንተ ወደ ረፍት ትሄዳል አላቸው ወደ ረፍት ትሄዳል ነው እምትሞተው በየትኛው ቦታ ለሰማያትነት ቸኮለ ይላል ለማረፍ እኮ ነው ለማረፍ በሰማዕትነት ጣርፋለ ሲለው የትኛው ቦታ በየትኛው አገር በየትኛው አህዛብ ቦታ ሄጄ አንገቴን ተቆርጬ አዎ ሰማዕት በየትኛው ቦታ ነው መሞትል አለው ተክለ ሃይማኖት ከዚህ በኋላ ስጉዞ ይበቃል ሩጫህም አልቋል በቃ ከዚህ በኋላ አትሄድም አለው በዝቹ ባለህበት ዋሻ በተቀማጥ በቹታ ተሞታለ ካንተ ጋር የሚሄዱም 14 አባቶች አሉ ይሄንን የተቅማጥ በሽታ እንደ ዕለተ ስቅለቴ እንደ አርም አደርግላለሁ አላችሁ ክብር ምስጋና ለበደ ልብበር ከዛ በኋላ ስሞት አቅፎት በርታ ጽና ብሎት ወደ ሰማይ አረገ ይላል ክብር ምስጋና ለመዳን ያለኝ ወደ ሰማይ አረከ ከዚህ በኋላ አባታችን አቡነ ተክላይ ማኖት በምድር ያሰርኳችሁ ብትኖሩ የተፈታችሁ ሁኑ ያዘናችሁ ብትኖሩ የደስተ የተደስተታችሁ ሁኑ ብሎ ልጆቹን ባረካቸው መረቃቸው ይላል ክብር ምስጋና ለመዳን ያለ ከማረቃቸው በኋላ ኖ በሽታዋ መጣች እነዚህን 14 ሰዎችና እሱን ነደፈች በተቅማጥ በሽታም ነሐሴ 2 24 ቀን አረፈ ይላል ክብር ምስጋና ለመዳን ያለሚው ጌታ ሆይ አሉት ሲያርፉ ጌታ ሆይ መቃብሬስ ቤት ይሆናል አሉት ቤት ይሆናል ቤት ልቀበር መቃብርህ በዚቹ አስሻ ውስጥ 57 ዓመት ትቀመጣለህ ከሀምሳ ሰባት ዓመት በኋላ ግን ከአራቱ ማዕዘን ልጆች ይመጣሉ ይሰበሰባሉ ታላቅ ቤተክርስቲያን ይሰራሉ በዛ ጽመን ያሳርፋሉ አለው ክብር ምስጋና ለመዳን ያለ እግዚአብሔር ይመስገን ከዚህ በኋላ አባታችን አረፈ አንቀላፋ ይላል የጻድቃን ሞት በእግዚአብሔር ፊት እየከበረ ነው እያለ ዳዊት ይዘምር ነበረ እነሆም ቤታችን መጣች ድንግል ማርያም ከልጇ ጋር መጣች ጻድቃን ሰማታት መጡ የጌታ የጌታችን የመድኃኒታችን የቸርነቱ ስራ በተክላይማቱ ላይ አረፈ ያችን ነፍስ ተቀበላት አቀፋት ወደዳ ይላል ቅብር ምስጋና ለመዳ ከዛሬ ቀን ጀምሮ የተዘጋጀልሽ ከልጆችሽ ጋር ወደ ተዘጋጀልሽ ወደ እግዚአብሔር መንግስት ግቢ ብሎ መንግስቱን አወረሳት ይላል የብርሃን ልብስ አለበሳት ሳማት አከበራት ሰባት ታክሊል አቀናጃት ይላል ክብር ምስጋና ለመዳ ይህንን ቃል ኪዳን ተቀብለው አባታችን አቡነ ተክለ ሃይማኖት ወደ ዘላለም ህይወት ገብተዋል ጻድቅ በእምነቱ በህይወት ይኖራል አዎ ሶስተኛውና የመጨረሻው መደምደሚያው ስጋዬን የበላ በሩ ደሜን የጠጣ በህይወት ለዘላለም ይኖራል ክብር ምስጋና ለመድን እዙ ውስጥ ያልቆረበ ክርስቲያን የለ መጀመሪያ አንድ አንድና አንድ ያልቆረበ ክርስቲያን የለም አለ ሁላችን ክርስቲያን ነን እጃችሁን አውጡ ተጠምቃችኋል ቆርባችኋል የእግዚአብሔርን ልጅነት አግኝታችኋል ከእግዚአብሔር ጋር ትኖራላችሁ ክብር ምስጋና ለመድኒል አመስግኑት እግዚአብሔር አሁን እዚህ ውስጥ እጃ ያወጣችሁት ሰነፎች አላችሁ ልባሞች አላችሁ የማቴዎስ ወንጌል ምዕራፍ 2 አምስት ቁጥር አንድ በደንብ ይህን አስተውሉ ማንም ሰው ማንም ሰው በአረባ ቀንና በሰማኒያ ቀን ወደዚህ ቤተ ክርስቲያን ሲመጣ ተጠምቆ ስጋ ወደሙ ያልተቀበለ ክርስቲያን የለም አለ ኢየሱስን እኛ የተቀበልንው ባረባ ቀን በሰማኒያ ቀን በልተ ነው ጠጥተ ነው ለብሰ ነው ይሄውን ኖራለን ክብር ምስጋና ለመዳን እግዚአብሔር አንድ ሰው ግን ስጋውና ደሙን ሲቀበል የአርባ ቀን ህፃን ይሆናል በአምሳመቱ የሚጠመቅ በአርባ ቀኑ የሚጠመቅ በወጣትነቱ የሚጠመቅ ማንም ሲጠመቅ ስጋው ደሙ ሳታቀብል ማህተም ሳታስር መስቀል ሳታደርግ ይች ክርስቲያን አትለቅ ከክርስትና ከተነሳችሁበት ቀን ጀምሮ በእግዚአብሔር ስም ነው የሚጠራው ወልደ ማርያም ገብረ ማርያም በሙሉ ክርስትና ስም አላችሁ አዎ እሷ ነች መታወቂያችሁ እዛ መንግስተ ሰማያን መግቢያችሁ እሷ ናት ለዘላለም የምትፈቱባት የምትታሰሩባትም የምትድኑባትም በክርስትና ስማችሁ ነው የሚጸልየው ስለዚህ እግዚአብሔር አያችሁ በአረባ ቀን በሰማኒያ ቀን የእግዚአብሔር ልጅ ሆነ አባታችን በክርስቶስ ክርስቲያን ሆነናል ደስ ይበላችሁ እግዚአብሔር ይመስል አሁን እኛ የጌታ የኢየሱስ ክርስቶስን ስጋና ደም ተቀብለናል ታዲያ ልጆቹ በሁለት ተከፈሉ በምንና በምን ያላችሁ ነው በልባምነትና በሰነፍ አያችሁ ልባሞች ስጋ ወደሙ አላቋረጡ በህፃንነትም በፍልሰታ ሲያድጉ ሲቆርቡ ቆዩ ካደጉ ላቅመ አዳም ሲደርሱ ደግሞ በቁርባን በተክሊል አገቡ ከዛ እስከ ሞት ድረስ እየቆረቡ ኖሩ ክብር ምስጋና ለ እነዚህ ልባሞች ተ ልባሞች እነዚህ ልባሞች ናቸው ሰነፎቹ ደግሞ አይ ጫንቃ አውጥቻለሁ አጎጠጎጤ አውጥቻለሁ እኔ አሁን ወፈር ብያለሁ አሁን እኔ ብዙ ነገር ማስብበት ደረጃ ነኝ ነጋዴ ነኝ ገበሬ ነኝ የመንግስት ሰራተኛ ነኝ እንትና ነኝ እንትና ነኝ አሉና ንጉሱ ለልጁ ደርግ ሰርግ ሲደግስ አዎ ሰርግ ደገሰና ወደ አዳራሹ ግቡ አለ አንደኛዎቹ መጀመር አይ ሚስታግ ብቻለሁ አርባ ቀን አልሞላኝም እንደመጣው ይቆጠርልኛል አንዶቹ ደግሞ አይ በሬገዝ ይቻለው መሪ ላር ስወት ይቻለው ይቆጠርልኛል ከዛ ደግሞ ሌሎቹ ለተለያየ ጉዳይ አለኝ መምጣት አልችልም አሉ ሲያድጉ ነው እሺ ሲያድጉ ያንን አሁን ያቋረጡት ሰነፎቹ ሰነፎቹ ስንፍና ነው ያለባችሁ እንጂ ቆራቢ ቆራቢ ናችሁ ስለዚህ ሁላችሁ ስንፍና ታዲያ አዳራሹ ገና አልሞላም አሉ በሉ አለ ንጉሱ በሉ የልጅ ሰርግ እንዲሁ አይቀርም ሁሉንም ከመንገድ ላይ ወጡና በሙሉ ወደ አዳራሹ አስገቧቸዋል። አዳራሽ ውስጥ ገቡ ሁሉ ከመንገድ ገባና አዳራሹ ሞልታል አሁን ጎይም አዳራሹ ሞልቷል የማቴዎስ ወንጌል ምዕራፍ 22 ላይ በደንብ አርጋችሁ ተመልከቱ ናና ያሉት ሲጎበኝ አንድ የሰርግ ልብስ ያለበሰ ሰርገኛ ከሰርገኞች መካከል ቁጭ ምን ያለበሰ ምን ያለበሰ አሁን እዚህ ውስጥ የሰርግ ልብስ ያለበሳችሁ ሰዎች አላችሁ መቼ ነው ሰው የምትሆኑት መቼ ነው የሰርግ ልብስ የምትለብሱት መቼ ነው ሙሽራ የምትሆኑት መቼ ነው ልብ በሉ አሁን ዛቁጡ እናንተ አንተ እንዴ የልቄን ሰርግ የንጉሱ እኮ የንጉሶች ንጉሶ የጌታ የጌቶች ጌታ አልፋ ወሜጋ ኢየሱስ ክርስቶስ እኮ ነው ሙሽራው ክብር እስከ አለ ለበዳለ ሰርግ ያዘጋጀው እግዚአብሔር አብ ነው ባለ ሰርገኛው ሙሽራ ደግሞ ጌታ ኢየሱስ ክርስቶስ ለእሱ ያዘጋጀውትን ሰር የሰርግ ልብስ ሳትለም እዚህ ገብተ እንዴት ኩጫል አለው እስሜ የተፈጸመ አፍዘይነብብ አመፅ አለው አመፅ ሽንገላ የምትናገር አንድ ወት ምላሽ አሰጣትምና እጁን እግሩን አስራችሁ ጭለማው ወዳለበት እሳቱ ወደማይጠፋበት ትሉ ወደማያንቀላፋት ወስዳችሁ ጣሉት አላቸው። ያን ሰው አስረው ጣሉት ትሉ ሲያላምጠው እሳቱ ሲያቃጥለው ለዘላለም እያለቀሰ ይኖራል ሰነፎች ይሄ ነው እድላችሁ ሰነፎች መቼ ነው ወደ ሙሽራው ምትመቱ ሚስት አግባ ቁርባን አይከለክልህም ነግድ ቁርባን አይከለክልህም የመንግስት ሠራተኛ ሁን ቁርባን አይከለክልህም ቁርባን የሚከለክለው ሀጢአት ብቻ ነው ለሀጢአት ደግሞ መድኃኒቱ ካህኑ ነው በምድር ያሰርከው በሰማይ የተሰር በምድር የፈታው በሰማይ የተፈታ እንካ ቁልፉን ኃጢአታቸው ይቅር ያላቸኋቸው ኃጢአታቸው ይቀር ላቸኋል ቁልፉ ዙ መሀላችን አለ ንስ የገባችሁ ኃጢአታችሁን እየተናዘዛችሁ ከሚስቶቻችሁ ጋር ከባሎቻችሁ ጋር ባልም ያላገባችሁ ሚስትም ያላገባችሁ ወደ ቁርባኑ ከስንፍና ውጡ ውጡ በቃ አባ ተክላ ሃይማኖት በስጋ ወደሙ በሃምሳ ፋሲካ ከበረ ይላል ክብር ምስጋና ለመዳን አንዱ ስለ ተቀበልከው ስጋና ደም ስለዚህ የከሰባተኛው አክሊል ኢየሩሳሌም ድረስ እየሄደ በተቀበለው ስጋና ደም ነው ሰባተኛው አክሊል የተሰጠው ደስ ይባላችሁ ክብር ምስጋና ለመዳን ያለ ይህን እናንተ አዎ 16 ፍልሰታ እየጾም ሌሊት ሰዓታት ጠዋት ኪዳን ቀን ቅዳሴ አስራ አምስት ቀን ተኛን በአስራ ስድስት ዶሮ በ ስድስት በግ 6 ስድስት ቅርጫ በትንሣኤ ቅርጫ መቼ በግ የቀራኔዎ በግ መቼ ነው ከኛ ጋር የሚሆነው ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና የደረሱ አመሰግናለሁ አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ክቡራን ተመለከቶቻችን እንደምሰንበታችኋል ይህ በሃይማኖት እውቀት ማስፋፊያ ማይበር እየተዘጋጀ የሚቀርብላችሁ ቅኝት የተባለ መርሃ ግብራችን ነው ዛሬ የምናቀርብላችሁ ስለ ጸድቃን ይሆናል ለዚህም መርሃ ግብር ከኔ ጋር ቆይታ የሚያደርጉ መምህር ጋብዣ አለው ስማቸውን ያስተዋውቁልን እና ቀጥታ ወደ ጥያቄና መልሱ እንሄዳለን መምህር ስሞትንና የሚያገለግሉበትን እኔ ስሜ መጋቢ አዲስ መምህር ፍቅረ ማርያም ዘላለም ይባላለሁ የሚያገለግለውም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃልቲ ክፍለ ከተማ የቅሊንጦ መካነፍሳ ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ሀላፊ ና የአዲስ ኪዳን መጽሐፍ መምር ነኝ እንግዲህ ዛሬ የምንወያየው ወይም የምንነጋገርበት ስለ ጻድቃን ነው ጻድቅ በመጀመሪያ የስሙን ትርጉም ማወቅ ስላለብን ተመልካቾቻችንም ጭብጥ ያለው እውቀት እንዲኖራቸው ጻድቅ ማለት ምን ማለት ነው መልካም እንግዲህ ጻድቅ የግዝ ቃል ነው ከግዝ የመጣ ቃል ሲሆን ቃሉም ጸድቀ እውነተኛ ሆነ ጸድቀ የእግዚአብሔርን ትእዛዝ ፈጸመ ከእግዚአብሔር ጋር ኖረ የሚለውን የግዝ ቃል የሚል ሲሆን ጻድቅ ከዚህ የወጣ ቅጽል ነው ቅጽል ነው ስለዚህም ጻድቅ ስንል እውነተኛ ሀሰት የማይናገር ከእግዚአብሔር ጋር የሚኖር ኃጢአት የሌለበት ጸሮቱ የሚሰማ ከእግዚአብሔር ጋር ቅርብ ግንኙነት ያለው በዓለም ላይ ያለ ዓለምን የናቀ ማለት ነው በአጭሮ እናም ይህ ጻድቅ ዓለምን የናቀ በዚህ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ ወአሃው የታፍ ቅርብ ወለዝ ዓለም ዓለሙኒ ሐላፊ ንብረቱኒ ሐላፊ ፍትወቱኒ ሐላፊ ውጡ ስመኩሉ ሐላፊ ውጡ ወንድሞች ሆ ይህን ዓለም አትውደዱት አለሙ ኃላፊ ንብረቱም ኃላፊ ምኞቱም ኃላፊ ነው የእግዚአብሔርን ቃል የሚሰማ ግን ለዘላለም ጸንቶ ይኖራል ይላል ይህንን ቃል ሰምተው ተግባራዊ የሚያደርጉ በዓለም ላይ ያሉ በዓለም ላይ ያለው ነገር ያላደረጉ ከእግዚአር ጋር የሚኖሩ ጻድቃን ይባላል ወይም ጻድቅ ይሚላል ጻድቅ ነጠላው ነው ጻድቃን ሲበዛ ነው ይህ ጻድቅ የሚለው ለነርሱ ብቻ የተሰጠ ሳይሆን ለባለቤቱም የተሰጠ ስም ነው በመጀመሪያ ለባለቤቱ ስንሰጠው ግን ጻድቅ ማለት የባህር ማለት ነው ቢሴ ጻድቅ ጽድቀ እነግረክሙ ይላል በዚህ በዮሐንስ ወንጀል ምዕራፍ ስምንት ላይ እውነትን የምነግራችሁ እውነተኛ ይላል ስለዚህ እግዚአብሔርን ጻድቅ ስንለው የባህር ምላክ ማለት ነው ያ ጻድቅ ለእግዚአብሔር የባህርዩ ነው ማንም አይነሳው ማንም አይሰጣውም ማንም አይወስድበትም የሰው ልጆችን ጻድቃን ስንላቸው ግን ከዚህ በተለየ መልኩ እግዚአብሔር የባህር አምላክ ሆኖ ለጸጋ በሰሩት በጎ ስራ የሚሰጣቸው እውነተኞች ማለት ነው እግዚአብሔር ራሱ ጻድቅ እንደሆነ በዮሐንስ ወንጀል ምዕራፍ 18 ቁጥር 32 ጀምራችሁ ስታነቦ እኔ ጻድቅ እውነት ተብሏል እሱ ራሱ ጽድቅም ተብሏል ማለት ነው ጽድቅ ምንድን ነው ብሎ ጲላጦስ ጠይቆታል ምንትቱ ጽድቅ ብሎ ማለት ነው ስለዚህ እግዚአብሔር ጻድቅ ነው ስንል የባህሪ አምላክ ነው ማለታችን ነው ጽድቅ ነው ስንል ደግሞ እግዚአብሔር እውነት ነው እግዚአብሔር እውነት ከሆነ ደግሞ ይህን እውነት የተከተሉ አባቶቻችንን በብሉ ኪዳን የሚሆኑ በሀዲስ ኪዳን ጻድቃን ብለን እንጠራቸዋለን እውነት የሆነውን እግዚአብሔርን የተከተሉ ለማለት ነው ጻድቃን ብላ ቤተ ክርስቲያን የምትጠራቸው ባጭሩ አመሰግናለሁ መምር እንግዲህ የጻድቅ ትርጉሙ ይሄ ከሆነ ጻድቅ የሚባል ምን የሰራ ነው እንደው በብሉይም በሀዲሱም ጻድቅ የሚባለው ምን ስራ የሰራ ነው አሁን እንደተባለው ሆኖ ግን ከዚህ ለየት ባለ መልኩ ጻድቅ እንላለን እና በምንድን ነው መለያው ከሰብ ዓለም በዓለም ከሚኖሩ ሰዎች ጻድቃንን የምንለያቸው በምንድን ነው እግዚር ይመስገን እንግዲህ ጻድቃንን በምንለያቸዋለን ስልል በስራቸው ነው ከእግዚአር ጋር ባላቸው ግንኙነት ነው በስራቸው ነው ስራቸው ይከተላቸዋል የሚል ስላለ በስራቸው ነው የምንለያቸው ለምሳሌ በወሪዘ ፍጥረት ምዕራፍ 7 ዘጠኝን ስናለብ ማንን እናገኛለን ጻድቁ ኖህን እናገኛለን በመጽሐፍ ውስጥ ጻድቅ ተብሎ ተጠቅሷል ኖህ ኖህ ጻድቅ የተባለው ለምንድን ነው ስንለው በስራው ነው በዚያ ዘመን ብዙ ሰዎች በኃጢአት ውስጥ በነበሩበት መካ ውስጥ ኖህ ብቻውን ጻድቅ ነው ተገኘ ማለት ከዓለም ከኃጢአት ተለይቶ ተገኘ ማለት ነው ስለዚህ ይህ ከኃጢአት መለየታቸው በአካባቢያቸው ኃጢአት የሚሰሩና ኃጢአት እያለ ኃጢአት የምታሰራ ዓለም ውስጥ እየኖሩ የዓለምን ኃጢአት ትተው መግቢያ ላ ዓለሙን አትውደዱት የሚለውን ወስደው ከእግዚያር ጋራ ዝሙቱንም ተንኮሉንም ሰው መግደሉንም ስርቆቱንም ሌላውንም በዓለም ላይ ያለውን ነገር በሙሉ እርግፍ አድርገው ትተው ማንነታቸውን ከእግዚያር ጋራ የሚያገናኝ ስራ ስላላቸው ነው ስራቸው ስለዚህ ይህንን ስራ የሰሩ ጻድቃን ይባላሉ ሌላው ጻድቃን የምንላቸው የዓለም አቋረጥ ወደ እግዚአር የሚጸልዩ ናቸው የዓለም አቋረጥ ሁልጊዜም አው ለዓለም ድህነት ሊሆን ይችላል አው እስመ በጸሎት ተጻድቅ ትድን ማስን ይላል መጻፍ በጻድቁ ጸሎት ዓለም ትድናለች አትጠፋም ስለሚል ስለዓለም ለምሳሌ የኖህ ጸሎት የኖህ ወደ እግዚአብሔር መጸለይ መርከቢቱን አሰርቶታል ያቺ መርከብ ደግሞ ሞድ ወደ ጥፋት አው ከስጠፉ ሰዎች ጋር እንዳይጠፋ አድርጎታል ሌላው ዚዋጅ ይዘን ሎጥን ማየት ይቻላል በአካባቢው በስሩ ምነ በገሞራ ዝሙት ነበር ሎጥ ግን በዚያ ውስጥ አልነበረበትም ስለዚህ ከመከራ አድኗል ስለዚህ ጻድቃን ምን የሰሩ ናቸው ስንል ከዓለም ኃጢአት የተለዩ ናቸው መላእክት ተልከው ሎጡን እንዲያወጡት ያደረጋቸው ሎጥ ከኃጢአት ስለተለየ ስለሆነ ከኃጢአት የተለዩ ከእግዚአር ጋር የሚኖር ስራ ያላቸው ስራቸው የዓለም አቋረጥ እግዚአርንም መላይክት የማመስገን ግብር ያላቸው የዓለም አቋረጥ በጎን የሚያደርጉ ለሰው ተላልፈው እስከመሰጠት ድረስ የሚደርሱ ቅዱሳን አባቶቻችንን ጻድቃን ብላ ቤተክርስቲያን ትጠራቸዋለች ባጭሩ ሰፊ ቢሆንም ማለት ነው መልካም መምህር የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው እንግዲህ በቤተክርስቲያናችን ጻድቃን የሚባሉት በስራቸው በጸሎታቸው ከእግዚአብሔር ጋር በማያቋረጥ ግንኙነታቸው ነው እና ቤተክርስቲያን ጻድቃን እንዴት ነው የምታከብራቸው እንዴትስ ነው ስለነሱ የምትናገረው ቤተ ክርስቲያን የምትናገረው የምታስተምረው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ከእግዚአብሔር የተሰጠ እግዚአብሔራዊ ስራ ነው የምሰራው ቤተክርስቲያን በደሙ ስለተመሰረተች እግዚአብሔራዊ ስራውን ነው እስከ ለተ ምጻት የምታስቀጥለው የሰማዊ ወኪል ምድራዊ ኤምባሲ ናት የሚሏት አባቶቻችን ና ያን ሰማዊን የእግዚአብሔርን ስራ ስለምታስቀጥል እግዚአብሔር ከፍ ከፍ ያደረጋቸውን ከፍ ከፍ ታደርጋለች እግዚአብሔር የጽድቅና ስራ የሰጣቸውን ትሰጣለች ምን ታደርጋለች ቤተ ክርስቲያን ታነጽላቸዋለች ለምሳሌ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 መመልከት በቂ ነው አለ አዎ የማይጠፋ ስም የተሰጣቸውን በቤቴና በቅጽሬ ሰንበቴን የሚያከብሩትን አው የመታሰቢያ ስም እሰጣቸው አለው በቅጽሬም ቤት ይሰራላቸው አለ አለ ቤት ስለዚህ ቤተክርስቲያን ተሰራላቸው ገብረ መንፈስ ቅዱስ ይያለች ቤተክርስቲያን ተሰራላች ቤተክርስቲያን የቅዱስ ያንን ከማን የተሰጠች ነው ከእግዚአብሔር ነው እግዚአብሔር ለሚያከብረው ለሚያከብረው ክብር ስጡ ይላል መጽሐፍ ሮሜ መልክቱ ምራፍ 13 ቁጥር 7 ላይ እግዚአብሔር ለሚያከብረው ክብር ስጡ ስለተባለ እግዚአብሔር ስላከበራቸው? ጻድቁ ኢዮብ ወዳጅ ነው ብሏል እግዚአብሔር ጻድቁ አብርሃም ወዳጅ ነው አለ እግዚአብሔር ጻድቁ ወዳጅ ነው አለ ከጥፋት ታደገው ጻድቃን የእግዚአብሔር ወዳጆች ስለሆኑ ጸሎታቸው እግዚአብሔር ስለሚሰማቸው ያንን አስከትላ ቤተ ክርስቲያን ቤተ ክርስቲያን በስማቸው ጸሎት ትጸልያለች በስማቸው ዝክር ትዘክራለች በስማቸው ስላቸውን ትሳላለች እነዚህ ሁሉ በአንድነት ከእግዚአብሔር የሚያደርሱ ስለሆኑ ቤተ ክርስቲያን ጻድቃን የምታይበት እንደ ማንኛውም ሰብ ዓለም አይደለም ከሰብ ዓለም ለየት ያለ አስተያየት አላት ለራሷ ስትል ማለት ነው ለምን ነው ለየት ያለ ስንል የሚጠቅሙ ስለሆኑ ለጥቅማቸው የነሱ ጥቅም ለነርሱ ብቻ ሳይሆን ለሌላው ዓለምም ስለሚተርፍ ያንን ለማስቀጠል ቤተ ክርስቲያን ቤተ ክርስቲያን ሰርታ ስልስላ ዝክራ ዘክራ ታቦት ቀርፃ ታከብራቸዋለች ከግዚያር የተሰጠ አምላካዊ ስጦታ ሰሞነ ያትን ቤተ ኢሳያስ የገለጽ ነው እንደዚሁ በራይም ላይም የተሰጠ ቃል ስላለ በዚያ መልኩ ቤተ ክርስቲያን ስታከብራቸው ትኖራለች መልካም እንግዲህ ተመልካቾቻችን አሁን እየተያየን ያለ ነው ጻድቅ የሚባል ማን ነው ቤተክርስቲያንስ ስለ ጻድቃን ያላት አስተምሮ ምንድን ነው የሚለውንና በመጽሐፍ ቅዱስ ላይ የተመሰረተ መሆኑን የሚያሳይ ውይይት ነው እያደረግን ያለ ነው ሌላው የጻድቃን ምልጃ በጸደ ስጋ በጸደ ነፍስም እንዳለ ቤተክርስቲያን ታስተምራለች ይሄ በመጽሐፍ ቅዱስ በብሉይም በሀዲስም እንዴት ነው የተገለጠው በጸደ ስጋ የሚለውን አስቀድመው ቀጥሎ በጸደ ነፍስ ያለውን አስቀጥሎ ውስጥ የመጀመሪያው መጽሐፍ ቅዱስ የመጀመሪያው የተጻፈው ኦሪዛ ፍጥረት ስለ ጻድቃን ነው የሚገልጸው ለምሳሌ ምዕራፍ 19 እናንሳ ከቁጥር 24 ጀምሮ እግዚአብሔር አምላክ አብርሃም ጻድቁ ወዳጀ ነው ከሱ የምሸሽገው ነገር የለኝም አለ ስለዚህ ሶዶምና ገሞራ በኃጢአት ሊጠፉ ነው ስለዚህ ኃጢአታቸው ወደ እኔ ስለደረሰ ላጠፋቸው ነው ሲል አብርሃም ምንድን ያለው አፈር ቢያ ስሆን እንዲያው በከተማው አምሳ ጻድቃን ቢኖሩ አትምርም አምሳ ጻድቃን ቢኖሩ ከተማዋን ምራት አሉ ማለት ይሄ ነው ከተማዋ ይቅርታ እንድታገኝ እነማን መኖር ነበረባቸው ጻድ መኖር ነበረባቸው 50 አልተገኙም ተገኙም አልተገኙም ማል ተገኙም 40 እስከ አምስት አልተገኙም ከተማዋ ላይ ከአንድ ከጻድቁ ከልወጥ በስተቀር ማለት ነው ስለዚህ ለጻድ ብዙ ጊዜ አብርሃም እየመላለስ ሲዶ ስለ 5 ቢኖሩ ከተማዋ እምራት አለው ማለት ያ የጻድቃን የሞቱት ማለት አይደለም። የሞቱት ስላችሁ ባጸደ ስጋ ያሉት ናቸው በከተማዋ አብረው የሚኖሩት የሚጸልዩት ጻድቃን ኃጢአት የተለዩት ለከተማዋ በህይወት ለመኖር ትልቅ አስተዋጽላቸው ማለት ነው ስለዚህ አልተገኙም ግን ያአንሳት ጸርቃን ስላለ ከተማው ላይ ሁሉም ኃጢአተኞች ስለሆነ ይህም ብቻ አይደለም በዚ በወሪዘ ጻዓት ጸያንን ሊቀነቢያት ቅዱስ ሙሴን ማንሳት ይቻላል ሊቀነቢያት ቅዱስ ሙሴ አ ቀን በተራራው ላይ ቆቀዩ በኋላ ሲዘገይባቸው አሮን አሮን ግዘር ለና ማለክተ ዘያ ውሩቅ ነኝ ወዘይ ጸቡ ጸራና እስመዝ ኩሰ ሙሴ ዛው ጻን ምድረግ ጽና አምር ምን ተኾነ ከግብጽ ያወጣን ሙሴ ምን እንደሆነ አናውቅምና በፊት በፊታችን የሚሄዱ እያየን የምናመልካቸው ጣላቶቻችን ድል የሚለሱልን ጣወታን እንስራልን ብለው አጥያት ቢሰሩ ሙሴ ተመለሶ ምንድነው ያለው እባክህ ባህር ከፍለህ ጠላት ገለህ መናውርደህ ደመና ጋርደህ ያወጣቸውን በምድረ በዳ አረባ ዘመን የመገብካቸውን በዚህ ላይ አታጥፋቸው ምድር ሊወርሱ አደል የጠራቸው እባሽ ክይቅር በላቸው እነሱን ከምታጠፋቸው እኔን ከባለሟልነት ለጌኔ ያለው እንዲያው ማለት ጠስ የኒል የተመጻፈ የወዘ ጻፍ ከኒም ትስጥዮም እነሱን ከምታጠፋቸው እኔን ከባለሟልነት ለጌኝ ይሄ ነው አመላጅነት ይሄ ነው ጸሎት ወደ እግዚአብሔር እየጸለይ ይሄ ነው የአባቶቻችን የተሰጣቸው ይህም ብቻ አይደለ በብሎ ኪዳን ብዙ ነው ያለው እነ ጻድቁ አብርሃምን እነ ጻድቁ ኢዮብን ማንሳት ይቻላል ኢዮብ የምታነ መጽሐፈ ኢዮብ ምዕራፍ አርባ ሁለት እናገኝ ወዳጆቹ አብረው እያሉ ኢዮብን ጸሎት እሰማለሁና እናንተ እንዳትሞቱ ወዳጅ ኢዮብ ይጸልይላችሁ ይሄ ነው አማላጅነት አማላጅነት ይጸልይላችሁ ያን ጊዜ ምን ትላላችሁ ትድን አላችሁ አመላጅነት ህይወት ማሰጠ ስለ ዚህ ጋር የሚገርም ነገር ነው ቀጥታ እነሱ መጸለይ ሲችሉ ግን እዮብ ይጸልይላችሁ አላቸው እዮብ ይጸልይላቸው ያለው የዮም ጻድቅነትና እነሱ ያሉ ደረጃ የተለያየ ነው የተለያየ ነው ጻድቅ ማለት ለእግዚአብሔር ቅርብ ነው ብለናል እንዲያውም እዚህ ጋር ላይ ቅዱስ ዳዊት መዝሙር 33 ቁጥር 15 ላይ እስማኤጅ እንትሆነ እግዚአብሔር ሀበ ጻድቃን ወዝኑ ይሀበ ስለትም የእግዚአብሔር አይኖች ወደ ጻድቅ ናቸው አሁን የእግዚአብሔር ቀይ ግራ ፊት ኋላለው ብለን እኳን ተረጉም ሙሉ በኩል ለሄ ብለነዋል አደለ አለምን በማን እጁ የያዘ ነው ግን ጻልወታቸው ይሰማል ማለት ነው ሁሊ ወደ ፊቱ ማለት የእግዚር በጎ ፈቃዱ ማለት ነው ኮፊት አደለ አዎ የእግዚአብሔር ፊት ስንል የእግዚር በጎ ፈቃዱ ማለት ያ በጎ ፈቃዱ በቅዱሳን ፊት ነው ጆሮዎቹም ወደ ልመናዎች ናቸው ዝንቱ ነዳይ ፀራው እግዚአብሔር ሰሞ ያ ምስኪኑ ጻድቁ ተጣራ ማንሰማው ሰማው እግዚአብሔርም ሰማው ያ ስለሆነ ስለዚህ ስለሚሰሙ ከኢዮብ ባለንጀራዎች ኢዮብ እግዚአብሔር ለቀረበ ስለሆነ እዮብ ይጸልይ ካብየ ሚልክ አብርሃም የቀረበ ስለሆነ አብየ ሚልክ በመጸለይ ፋንታ አብርሃም ወዳጅ ይጸልይልህ አብርሃም በአጸደ ስጋ አብሮ ይያለ ጸሎቱ ይሰማል የጻድቃን አማላጅነታቸው በጣም ሰፊና ጥልቅ ነው በመጽሐፍ ቅዱስ ሰዎቹ ሳያውቁና ሳይረዱ ዝም ብለው ገልበው ከላይ አንስተው እንዲሁ አንምዋለ መልእክት ምጥንታ የንታ እስከ ይላሉ አባቶቻችን አንድን መልእክት ጀምረን ከምንተው ጀምረ ብንጨርሰው መጻፍት በባህርያቸው ላይ ጠይቀው እታች መልስ ይሰጣሉና የቅዱሳንን ማንነት እላይ የተንጠለጠለ ቢመስለን ዝቅ ስንን መልስ ስላለው መጽሐፉን አንጠልጠለን ከምን ሄድ አንበነው ብንረዳው ስለ ቅዱሳን ስለ ጻድቃን ስለ ሰማይታት ትልቅ ማስረጃ ያለው መጽሐፍ ቅዱሱ ላይ ነው ሌሎቹ ቅዱሳት መጽሐፍት ጥራዝ አደሉም ከዚህ የተቀዱ ናቸው አዋልድ ነው ስማቸው እና በእነሱም በስፋት የተጠቀሰው የቅዱሳን አማላጅነት በአጸደ ስጋ በጣም ሰፊ ነው መምር መልካም እንግዲህ ተመልካቾቻችን አሁን እየተወያየን ያለ ነው ስለ ጻድቃን ማንነት እንዲሁም ስለ አማላጅነታቸው ስለ አገልግሎታቸው ከእግዚአብሔር ጋር ስላላቸው ግንኙነት ሁሉ ነውእና ከዚህ እናንተም በሚገባ ልትማሩና ልትረዱበት ይገባል ማለት ነው ከቶት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው በአጸደ ስጋ እንደሚያማልዱ ሁሉ በአጸደ ነፍስም ጻድቃን እንደሚያማልዱ ይነግሩናል ማለት ነው ጻድቅ አድርጋ ነፍስ ስንል ወደ ህያው እንደተሸጋገሩ ማለት ነው እኮ በሌላ አነጋገር እንግዲህ ከህይወት ወደ ህይወት ከተሸጋገሩ ከሚያልፈው ህይወት ወደማያልፈው ማያልፈው ህይወት ከምድራዊ ወደ ዘላለባዊ ከተላለፉ በዚህኛው ባጸደ ስጋ እያሉ ካማለዱ በዚህ አብልጠው ያማልዳሉ በዚህኛው ባጸደ ስጋ እያሉ ጸሎታቸው ከተሰማ በዚያኛው አብልጠው ይሰማሉ በዚህኛው ድካም አለ ሰዎች ናቸውና ይደክማሉ መራባለ ሰዎች ናቸው ይራባሉ ከተፈቀደላቸው ከአንዳንዶቹ ከን እንደናቡነ ገብረ መንፈስ ቅዱስ ካሉት በስተቀር ሁሉም እንዳቅማቸው የሚቀመስ ነገር ያስፈልግ ይሆናል ድካም ይኖራል የአንድ ድካም ተቋቋ ነው የሚጸልዩት በዚያኛው እኮ አይደክሙ ስለዚህ ሁሌም ሲጸልዩ ነው የሚኖት ሁሌም ሲያማል ነው የሚኖሩት ቅዱስ ጳውሎስ ምንድነው ነው የሚነር ስለ ቅዱሳን እንጸል ያለን ባለ በምድር ላይ አሁን የምናየው በድንግዝግዝታ ነው ኋላ አጥንተን የምናይበት ጊዜ ይመጣለ ዓለም የድንግዝግዝት ዓለም ናት የጠራች አይደለችም በዚህ ባልጠራቸው ዓለም ሆነው የሚያማልዱ ከሆነ ወደዚህ የኛው ዓለም ሲሄዱ የበለጠ እንደሚያማልዱ ቅዱስ ጳውሎስ አንደኛ ቁንቶስ ምዕራፍ 13 ላይ አጥርተን እናያለን ኋላ ስለዚህ የኛ በጎነትና የኛ ክፋት የኛ ኃጢአትና የኛ ጽድቅ በምድር ላይ ካሉ ይልቅ በአጸደ ነፍስ የበለጠ ይገለጽላቸዋል ማለት ነው ስለዚህ በአጸደ ነፍስ ያማልዳሉ መጽሐፍ ቅዱስን መነሻ እናድርግ እስቲ አዎ ቅዱስን መነሻ ስናደርግ ይገርማል በዚህ በመጻፈ ሄኖክ ምዕራፍ 9 ቁጥር 22 ላይ አለ በሰማይ በቅዱሳን ማህበር በመላይክት ቦታ ጻድቃንን አገኘዋቸው እያዋቸው ይላል ጻድቃንን አያዋቸው እነርሱም ለሰው ልጆች ይለምናሉ ይጸልያሉ ይላል ምህረት ይወርዳል በፊታቸው በጸሎታቸው በአማላጅነታቸው በአዎ በምልጃቸው ይህን ስለሚያደርጉ ጻድቃን በአጸደ ስጋ ከሚያማልዱት በአጸደ ልብስ የበለጠ ያማልዳሉ ሄኖክ ሌላም ቦታ እንደዚህ ይለናል 1234 ላይ አዎ እነሆ በሰማይ የሚኖሩ ቅዱሳን በአንድ ቃል ተባብረው እግዚአብሔርን ያመሰግናሉ አለ እስኪ በሁለተኛ ነገስት ምዕራፍ 13 ቁጥር 2 ላይ እንመልከት ጻድቁ ነቢዩ የልሳን እናገኘዋለን ከሞተ ብዙ ዓመት ሁኖታል መቃብሩ ላይ ያረፈው አስከሬን አጥንቱ ሲረካው ብርግብ ብሎ ተነሳ ከዚህ በላይ ማማለድ አለ እንዲ ሰው እኮ መረዳት ያቃተው ይህን ነው ስለዚህ በአጸደ ነብስ አድቃን እንደሚያማልዱ የተረጋገጠ ነው ይህም ብቻ አይደለም ይህም ብቻ አይደለም የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ የሁለትን ሰዎች ማምግኘት ነው አባታችን አብርሃም አለ ያ የዋሁ ጻድቁ ምስኪኑ አላዛር አለ በምድር ላይ እንዴት እንደተንከላቸ መከራ እንደተቀበለ እንደተራበ እንደተጠማ ጻድቃን በእንትያከ ከሀሙ ህማሞሙ ሞ ኮኖሙ ክብሪ ደለም ጻድቃን ስለ ታመሙ ህማም ኮኖሙ ህማማቸው መከራቸው በምድር ላይ ደስታ ሆኖ ተቆጠረላቸው ስለዚህ ምን ይገባቸዋል ክብር ይገባቸዋል ካለ በኋላ ከነዚህ መካከል ያንን ምስኪኑን በባለጸጋው ደጅ ወድቆ የነበረው ኋላ ግን ከሞተ በኋላ መላእክት በአብርሃም ቅፍ አስቀምጠሁት ኋላ በምድር ላይ ተደላድሎ ተቀማጥሎ እንደ ልብ ሁኖ የኖረው ሲሞት ወደ ማን የተጣራው ወደ ጻድቅ ወደ አብርሃም አብርሃም ሆይ ባጠገብ ያለውን አላዛርን ወደ ኔላክልኝ በውሃ ጥም ተቃጥያለሁኝ ካለው ከሱ ውሃ በጥረኛ አመጦ ጉረሩ የኔ ያረስልኝ ዘንድ ባክህ ነውየ አብርሃም እንደሚያማልድ ወይም ያንን አላዛርን እንደሚልክ አውቆ ተረድቶ ይህንን ካለ ይህም ለኔ የማይቻል ቢሆን በኔና በእናንተ ታላቅ ገደል አለ ከተባለ በኋላ ለእኔም ባይቻል አምስት ወንድሞች አሉኝ እነ ርሱን እንዲያማድር ላክልይ ብሎ እንዲያው ጽድቅ በምድር ላይ ያልገባው እንደ ልቡኑ የኖረው ነውየ ይህንን ካወቀ የበቁት ጻድቃንማ እንዴት አብዝተው ያማልዱ ነው ይህንን ካለ አቡነ ገብረ መንፈስ ቅዱስ ከዚህ በላይ አያማልዱም ብሎ መነሳት ኃጢአት ነው በራሱ ነው ይህንን ካለ አቡነ ተክለ ሃይማኖት ከዚህ በላይ ናቸው ወደ አንዲስ ኪዳን ስንመጣ በአጸለ ነብስ ደግሞ አብርሃም ከሞተ ከሁለት ሺህ ዓመት በኋላ የተወለደው አምላካችን መድኃኒታችን ስጋ ለብሶ ለምድር የመጣው አብርሃም ቀኔና አየ ማለት በአጸለ ነብስ አብርሃም አስሴት እያደረገ ነበር ስለዚህ መላ ጻድቃን በሌላ አነጋገር ሕያዋን ናቸው ሞቱ ብለን አልናገርላቸው ምንድን ያለ ቅዱስ ያሬት ጻድቅ የሞቱ አለ እግዚኦሙ ነገሩ በመንግስተ ሰማያት የሁቦሙ ዘፈቀዱ ጻድቃን ሞቱ ብለ አትናገር ስህተት ነው ይህሉም በእኛ ዛንድ ካልከኝ ወደ ፈጣሪያቸው ሂደዋል በዚያ ምን ያገ ያሉ የወደዱትን ይሰጣቸዋል ይላል የወደዱት ደግሞ መሃር ነው ይቅርበል ነው እ መሃር ይቅርበል የወደዱት አንድ ነው መንግስቱን መውረስ አንደኛው የወደዱት ነገር ቢሆንም ሁለተኛው እነሱ የወረሱትን መንግስት ሌሎቹም ሰዎች የሚወርሱት ምክንያቱም እንደ ምድር መነፋፈግ የለም አበዚያኛው አለም የሚጠብም ስላልሆነ እነሱ ከገቡበት ውሳጥ የመንጦላየት ሌሎቹም ክርስቲያኖች ሌሎቹም ማማኞች በጸሎታቸው እንዲገቡ ስለሚፈልጉ ያለማቋረጥ ይጸልያሉ ሕያዋን ናቸው ለዚህ ነው ባለቤቱ አንሰ ኮንኩ አመላከ ምውታን አላ አምላከ ያዋን አምላከ ብርሃን ይሳቆ የማቴዎስ ወንጌል ምዕራፍ 22 ቁጥር 30 እኔ የሙታን አምላክ አይደለም 32 ላይ የህያዋን አምላክ ነኝ እንጂ የአብርሃም የይስሐቅ ያይቆብ ልብ ብለ ለማስተዋል ያለ ጥርዝ ላይ ነው አብርሃም ያይቆብ ይስሐቅ በዚያው ቁጥ ባጠገቡ ነበር ወይ ባጸደ ስጋ በፍጹም ይሉ የሉም እንግዲህ ያውስ ህያዋን ናቸው ባጸደ ነፍስ ያ ሕያዋን ከሆኑ ደግሞ ከህይወት ወደ ማልፈ ህይወት ከተለዋወጡ ከተ ከተሸጋገሩ አብዝተው ያማልዳሉ አብዝተው ይጸለያሉ አብዝተው ለሰው ልጆች ይለምናሉ ቅዱስ ያይቆ ምንድን ነው የሚለው ህስመ ጸሎተ ጻድቅ ትረድወታ ሰድጥ የጻድቁ ሰሎት ይለናል ያይቆ ምራፍ አምስት ቁጥር አስራስት የጻድቁ ጸሎት ግዳጅን ትፈጽማለች ድንቅ ነገርንም ታደርጋለች ይላል ያጸሎታቸው ምልጃቸው ለሰው ልጆች ደግፎ ይኖራል ያጸሎታቸው ጸሎታቸው ቅድም መግቢያ ንጌ ያለው እስመ በጸሎተ ጻድቅ ትድህን ወይትን አስን ሀገር ይላል ሀገር በጻድቁ ጸሎት ተጠብቃ ትኖራለች ሀገር በጻድቁ ጸሎት እንዳትጠፋ ትደረጋለች መውለድ አልችል ብሎ የወለዱ ታመው የዳኑ ከዘመኑ በሽታ የዳነ የለም እንዲ በጻድቁ ጸሎት በጻድቁ አለኮ እና ክርስትና እኮ በራሱ ተንቀሳቃሽ መጽሐፍ ቅዱስ ነው እንዲያው ዘመኑ አስቸጋሪ ሁኖ ከዚህ ካልጠቀስን የማይዋጥላቸው ስላሉ ነው እኮ እንጂ ራሱ ክርስቲያን አንድ ክርስቲያን ራሱ ወደም ቤታችን ቤተክርስቲያን መጥቶ ጸበል ተጠምቆ ድኖ ሄዶ ቢመሰክር ያን መጽሐፍ ቅዱስ ስለዚህ ጻድ ቃል በአጸል የነፍስ አብዝተው ነው የሚያማለዱት በዚህ ላይ አብዝተው ቅዱስ ጴጥሮስ የመጨረሻ አላድርገው ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ አንድ ቁጥር 15 ላይ በምድር ላይ ከዚህ ዓለም ከሄድኩ በኋላ ስለናንተ እተጋለሁ ይላል ከሄደ በኋላ እንዴት ነው የሚተጋው ምን ማለት ነው ማማለድ ነው ያስተማርኳቸውን ያጠመቅኳቸውን በአንተ ስም እንዲጠሩ ያደረግኳቸውን በቤተ ክርስቲያን ውስጥ የሰበሰብኳቸውን እንዳይበተኑ አምላክ እግዚአብሔር ጠብቅልኝ ብለው ይጸል ነዚህ ነው ጸሎት ክሙ ሃይማኖት ክሙ ርትይት እንተበኩሉ በኩሉ ተረድ ሰናያን በሃይማኖት አሁን ጸሎት ክሙ ሲል በሃይማኖት ብሎ አሰረው እንዲያው ዝም ብሎ አይደለም ነው ቅዱስ ያሬድ አይደለም ጸሎታቸው የጸናች ሃይማኖታቸው የቀናች በሁሉ የምትረዳ እነሱ ጻድቃን ናቸው ይላል በረከታቸው በወላችን ላይ መምር አመሰግናለሁ ከቶት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው ጻድቃን በአጸደ ስጋ ያማልዱ እንደነበረ መጽሐፍ ቅዱስ እንደሚነግረን በአጸደ ነፍስም እንደሚያማልዱ መጽሐፍ ቅዱሱን ነው እንግዲህ መምህር ጠቅሰው በሚገባ ያስረዱን ለእኛ የሚያደርጉትን እንዲሁም አሁን ያሉበትን አጠር አድርገው ይግለጡልን እና እንጨርስ ቅዱሳን በአጸደ ነፍስም በአጸደ ስጋም ያማልዳሉ ካል ኑሯቸው የት ነው እኛስ ምን ለማድረግ ነው እነሱን የምንሻው ምን ለማግኘት ነው ከእነሱ ጋር የምንኖረው ማለት ነው ጻድቃን ስለኛ የሚማልድውት እንደነርሱኛ በእግዚአር መንግስት እንድንኖር ነው በዚያር መንግስት ልንወር ነው ጻድቃን ሰ የወረስዋ ለምድር ወይነ ብሩ ውስጥ የታ አለም ጻድቃን ምድርን ይወርሳሉ ምድር ደግሞ በራይ ምራፍ 21 እንደተነገረን ሐዳሳ ተሰባያ ተዋ ሐዳሳ ምድርን ሲፈፈ ዘውስቴቶን ጽድቅ በውስታቸው ጽድቅ የሚኖርባቸው አዲስቱን ሰማይና አዲስቱን ምድር ተስፋ እናደርጋለን በገነት ያሉት ጻድቃን ለኛ ይማልዳሉ ስንል ዛሬኛ ህያዋን ይስሉ በእንተ ሙታን ወሙታን ይስሉ በእንተ ህያዋን እዝራ እንደነገረን እነርሱ ለኛ ሙተን እንዳንቀር የሚጸልዩ ከሆነ አጥቀልን ተጋ ያስፈልጋል ቸልተኞች ልንሆን አያስፈልግም በብዙ ጥፍከኛ የተሻሉ ናቸውና ወደ ተሻሉት ልንሄድ ልንፈጥን ያስፈልጋል ቅዱስ ጳውሎስ እንሩጥ ይለዋል ይ በትግስት መሮጥ ነው አሁን እነሱ በትግስት ርጠው ሩጫውን ጨርሰው ነው ያለፉት። ቅዱስ ጳውሎስ ሩጫዬን ጨርሻለሁ ሃይማኖቴን ጠብቅ ያለው መልካሙን ገድል ተጋድያለሁ ከዚህ በኋላ ህይወት አክሊል ይጠብቀኛል የህይወት አክሊልም ለእኔ ብቻ አይደለም ነው የሚገርመው እሱ ላይ ነው ለእኔ ብቻ አይደለም መምጣቱን ለሚጠባበቁ ለአማኞች ሙሉ የተሰጠ ነው የሚበቃ አክሊል ነው አንድ ንጉሥ ብቻ ነግዞበት የሚቀመጥ አክሊል አይደለም ብሏል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ አራት አጠቃላይ ይሄ ነው ስለዚህ ያ ከሆነ ሩጫቸውን ጨርሰው ከሄዱ ያንን መንገድ ይዞ መስመሩን ይዞ መሮጥ ከኛ ይጠበቃል እምነታችንን ጠብቀን ጥጥቃችንን አጥብቀን በጸሎት ተለማምደን በጾም ጸንተን ምጽዋታችንና አስራታችንን አውጥተን ቅዱሳንን አክብረን መንገዱን ጠብቀን መድረኛ ይጠበቃል ያ ከሆነ የቅዱሳን ወዳጆች ነን የቅዱሳን ወዳጆች ነው የሚለው ቅዱስ ጳውሎስ አደል የእግዚአር ቤተሰቦች የቅዱሳን ወዳጆች ይለናል የቅዱሳን ነን የጻድቃን ወዳጆች ነን የጻድቃን ወዳጆች ከሆን ደግሞ በአማላጅነታቸው ይረዱናል በአማላጃቸው የሚረዱን ከሆነ ደግሞ እኛ ከነርሱ ጋር ሀበተርህ ወገነት ዋበተ ነጽፈ ረፍት ይክፍለንን አሉ ውስጥ አቶ ሙለ ቅዱሳን ነው በቃ የቅዱሳን ማረፊያ ነው ለእኛም ያን ያድለን ያን እንጸልያለን ያን እንዲያድለን ከኛ ብርታት ጽናት ትግስት እምነት ትህትና ቸርነት የዋህነት በአጠቃላይ መንፈስ ፍሬዎች ከኛ ይጠበቃሉ ያንን ካደረግን ቅዱሳንን አህልን መስለን እንቀጥላለን በነገራችን ላይ የጻድቅነት ደረጃ ወይም የጻድቅነት የተገደበ የተገደበ አይደለም ስንል እስከዚህ ቦታ እስከዚህ ክፍለ ጊዜ የነበሩ ጻድቃን ናቸው ከዚህ በኋላ ጻድቅ የለም አይባለም አይባለም ይቀጥላል ከመካከላችን በዚህ ዘመንም ጻድቃን ሊኖሩ ይችላሉ በተለይ በዚህ ሰዓትና በዚህ ወቅት የነሱ ምልጃ ለሀገራችን የነሱ ምልጃ ለቤተ የነሱ ምልጃ ለሁላችን ለምእመናኑ አስፈላጊ ነውና ሁላችን ዘ ክርስቲያን በአማላጅነታቸው በጸሎታቸው እንድንጸና የቤተ ክርስቲያኗ መልእክት ነው እግዚአብሔር አመሰግናለሁ መምር አመሰግናለሁ ተመልካቾቻችን እንግዲህ በሃይማኖት እውቀት ማስፋፊያ ማይበር እየተዘጋጀ የሚቀርብላችሁ ቅኝት የተባለው የተማለው ግብራችን ነው ከመምራችን ጋር ስለ ጻድቃን ጻድቅ ምንድን ነው አገልግሎታቸው አማላጅነታቸው እና ሌላውንም ነገር ሁሉ ስንወያይ ይቆይተናል በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425 1669 በአቢሲኒያ ባንክ 73 74